የወንጌል ማህበር የቴሌቪዥን ፕሮግራም ተከታታዮች እንዴት አላችሁ እንዴት ከረማችሁ እኔ ወንድማችሁ መጋብየው ነኝ እግዚአብሔር ይመስገን 2015ን አጠናቀን ወደ 2016 ውስጥ እግዚአብሔር አስገብቶናል ለመላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት አደረሳችሁ ማለት ትፈልጋለሁኝ ይህ ዓመት የበረከት የፈውስ የመጽናናት የብልጽግና አመት የፍቅር የሰላም አመት እንዲሆንልን እመኛለሁኝ ዛሬ በአሉን በማስመልከት ነው ትምህርት የምሰጠው ከዚህ እዚህ ቦታ ላይ የጀመርኩላችሁን ትምህርት በሚቀጥለው እንቀጥላለን ዛሬ ግን አዲስ አመት ወይንስ አዲስ ህይወት የትኛው ይበልጣል በሚል ነው ማካፍላችሁ ከአዲስ ለእኔ ከአዲስ አመት አዲስ ህይወት ይበልጣል ይሄ ምልበት ምክንያት አለኝ ስለዚህ በምንም እንኳን አዲስ ዓመት ቢሆንም በአዲስ ዓመት ውስጥ አዲስ ህይወት ካልኖርንበት ያው የሚደጋገም ስለሆነ እግዚአብሔር በአዲስ ህይወት በአዲስ አስተሳሰብ በአዲስ አደራረግ ህይወታችን እንድንመራ ሊያደርግ በሚችል ሁኔታ ከእግዚአብሔር ቃል እንማራለን ማለት ነው እንጸሊና ወደ ትምህርታችን እንመጣለን እግዚአብሔር አባቶይ እናመሰግናሃለን አንተ ትልቅ ነህ አንተ ገናና ነህ እግዚአብሔር አባቶይ ረርተህ አግዘህ በምረት ብዛት አመታቶችን አቀናጅተህ እዚያ ደርሰህናል ክብር ላንተ ይሁን እግዚአብሔር ሆይ በእውነት ይህ አዲስ ዓመት የበረከት ዓመት የፈውስ ዓመት የመጽናናት ዓመት እንዲሆን በኢየሱስ ክርስቶስ ስም ከገጠመን ነገር በሙሉ ክፉ ነገር በሙሉ የምናመልጥበት አሸንፈን የምንሄድበት በሕይወታችንም በቤተ ክርስቲያንም በአገርም ደረጃ አዳዲስ ነገሮችን የምናይበት የምናደርግበት እንዲሆንልን በኢየሱስ ስም እንጸልያለን ይሄን መልእክት የሚከታተሉ ወገኖቼንም በኢየሱስ ክርስቶስ ስም በዚህ አዲስ ዓመት በአዲስ ሕይወት እንዲመላለሱ በነገር ሁሉ አንተ ብርሃንን በማብራት እንድታሳየን በኢየሱስም እጸል ያለሁኝ እኔን ባርያን መንፈስን መንፈሴን ቀባ የምናገርበትን ጥበብና መንፈስ ስጠኝ በኢየሱስ ክርስቶስ ስም አሜን ስለ ዘመን ስናስብ ስለ አዲስ ዓመት ስናስብ መጽሐፍ ቅዱስ እንደሚነግረን በምህረት ብዛት አመታቶችን ታቀዳጃለህ ነው የሚለው በምድር ላይ በቆየንበት ዘመን ልክ የእግዚአብሔር ምህረት የእግዚአብሔር ጥበቃ የእግዚአብሔር ማዳን ከኛ ጋር ነው የሚሆነው በድሜ ባለጠጋ መሆን ትልቅ ነገር ነው ትልቅ ነገር ነው ክብርም ነው በሽበታሙ ፊት ቁም የሚለው መጽሐፍ ቅዱስ ያ እስከ ሽምግልና ድረስ የቆየው የሰው ልጅ በዛ እድሜ ሁሉ የእግዚአብሔር ምህረት የእግዚአብሔር ጥበቃ የእግዚአብሔር ማዳን ከሱ ጋር ስለሆነ ስለነበረ አንተ ያን ሽማግሌ ብታከብረው አንተም ለዛ እንደምትበቃ የሚያመለክት ነገር ነው በጉቦ በህገወጥ መንገድ እድሜ መጨመር አይቻል ስለዚህ እግዚአብሔር እድሜ ሲሰጠን አዲስ ዓመት ሲሰጠን አዲስ ዘመን ሲሰጠን የፈለግነውን ፍቃዳችን እንድናደርግ ሳይሆን ሀሳቡና ፍቃዱን እንድናደርግ ነው በመጽሐፍ ቅዱስ በዘፍጥረት ምዕራፍ አምስት ላይ አነብላችኋለሁ የአዳም የትውልድ መጽሐፍ ይህ ነው ይላል የአዳም የትውልድ መጽሐፍ ይህ ነው ይላል ቁጥር አንድ ላይ ብዙ ስለሚሆን የተወሰነውን ብቻ ባነብላችሁ ደስ ይለኛል እንዲህ ይላል አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ ሞተም ይላል ቁጥር አምስት ላይ ሴትም 255 ዓመት ኖረ ሄኖስንም ወለደ ሴትም ሄኖስን ከወለደ በኋላ የኖሮ 77 ዓመት ሆነ ወንዶችንም ሴቶችንም ወለደ ሴትም የኖረበት ዘመን ሁሉ ሁለት ዓመት ሆነ ሞተም ሄኖስም ዘጠና ዓመት ኖረ ቃይናንንም ወለደ ሄኖስም ቃይናን ከወለደ በኋላ የኖሮ 715 ዓመት ሆነ ወንዶችንም ሴቶችንም ወለደ ሄኖስም የኖረበት ዘመን ሁሉ 95 ዓመት ሆነ ሞተ ቃይናን ሰባ ዓመት ኖረ መላሌንም ወለደ ቀናንም መላሌንን ከወለደ በኋላ የኖረው አርባ ዓመት ሆነ ወንዶችንም ሴቶችንም ወለደ ቃይናንም የኖረበት ዘመን ሁሉ 910 ዓመት ሆነ ሞተ ምላሌልም 165 ዓመት ኖረ ያሬድንም ወለደ መላሌንም ያሬድን ከወለደ በኋላ የኖሮ ዓመት ሆነ ወንዶችንም ሴቶችንም ወለደ መላሌንም የኖረበት ዘመን ሁሉ 895 ዓመት ሆነ ሞተ ያሬድም ስልሳ። ሁለት ዓመት ኖረ ሄኖክንም ወለደ ያሬድም ሄኖክን ከወለደ በኋላ የኖረው መቶ ዓመት ሆነ ወንዶችንም ሴቶችን ወለደ ያሬድም የኖረበት ዘመን ሁሉ 962 ዓመት ሆነ ሞተ ሄኖክም ዓመት ኖረ ማቱሳላንም ወለደ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ማቱሳላንም ከወለደ በኋላ የኖረው መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ ሄኖክም የኖርበት ዘመን ሁሉ 365 ዓመት ሆነ ሆነ ሄኖክም አካሄዱም ከእግዚአብሔር ጋር ስላደረገ አልተገኘም እግዚአብሔር ወስዶታልና ማቱሳላም 187 ዓመት ኖረ ላሚሄንም ወለደ ማቱሳላም ላሜሄን ከወለደ በኋላ የኖረ 782 ዓመት ሆነ ወንዶችንም ሴቶችንም ወለደ ማቱሳላም የኖረበት ዘመን ሁሉ 969 ዓመት ሆነ ሞተ። ላሚህም 182 ዓመት ኖረ ልጅንም ወለደ ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ሥራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው ላሚህም ኖህን ከወለደ በኋላ የኖረው 565 ዓመት ሆነ ወንዶችንም ሴቶችንም ወለደ ላሚህም የኖረበት ዘመን ሁሉ 747 ዓመት ሆነ ሞተ ኖህም የ500 ዓመት ሰው ነበረ ኖህም ሴምን ካምን ያፌትንም ወለደ ይልና ኖህም ቁጥር ምራፍ 6 ቁጥር 22 ላይ ኖህም እንዲሁ አደረገ እግዚአብሔር እንዳዘዘው ምራፍ 9 ቁጥር 28 ላይ ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ ኖህም የኖረበት ዘመን ሁሉ 950 ዓመት ሆነ ሞተሚል እነዚህ ከአዳም ጀምሮ እስከ ኖህ ጊዜ ድረስ የተወለዱት ሰዎች የኖርበት ዘመን መቶ እስከ መቶ ድረስ እጅግ የደዘመ ነው እና በጣም የሚገርመው ነገር በጣም የተደጋገመ ነገር የሚናገረው ነገር ምንድን ነው አዳምም የኖርበት ዘመን ሁሉ መቶ ዓመት ሆነ ሞተም ነው ወለደ ወለዱ ሞቱ ነው ወለዱ ሞቱ ነው ወለዱ ሞቱ ነው የሚለው እዚህ ውስጥ ሁለት ሰዎች ናቸው የተለየ ኑሮ የተለየ ህይወት የኖሩት ማን ናቸው ካላችሁኝ ሄኖክ ነው ሌላው ደግሞ ኖህ ነው ሄኖክ ሌሎቹ ከኖሩበት ዘመን ይልቅ በጣም ትንሽ አመት ነው የኖረው ምክንያቱም ባነብላችው ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል 360 ዓመት ነው የኖረው ሌሎቹ 9807 ዓመት ሲኖሩ ሄኖክ 300 ምናምን ዓመት ነው የኖረው ይሁን እንጂ ግን አካሄዱን ከእግዚአብሔር ጋር አርጎ ስለነበረ ተወስዷል አልተገኘም ይላል እንደገና ደግሞ ኖህ ጋር ስትመጡ ደግሞ ኖህ በመጽሐፍ ቅዱስ ውስጥ ልክ እንደ ወለዱ ሴቶችንም ወንዶችንም ወለዱ ሞቱ ብሎ አር ለሚዘጋበት ትውልዱን የልጆችን ስም ሁሉ ሶስቱንም ይዘረዝርለታል ላሜም የኖረበት እንደውም እዚህ ጋር ምን ይላል ኖህም የ ዓመት ሰው ነበረ ኖህም ሴምን ካምን ያፌትንም ወለደ እያለ ዝርዝር ነገር ይገባል ከዛ ምዕራፍ ስድስት እንዴት የዓለም ጥፋት ዓለምን እግዚአብሔር በኋ ባጠፋ ጊዜ እንዴት ኖሆን ተጠቅሞ እግዚአብሔር ዓለምን እንዳስቀጠለ የሚታርክ ታሪክ ልክ ሄኖክ አካሄዱን ከእግዚአብሔር ጋር አድርጎ እግዚአብሔር እንደወሰደው ሌላ አዲስ ታሪክ እንደተፈጠረ እንዲሁ ደግሞ ሄኖክን ኖሆን ስንመለከተው ደግሞ አካሄዱን ከእግዚአብሔር ጋር አድርጎ ስለነበረ እግዚአብሔር በዓለም ላይ የጥፋት ውሃ ሲያመጣ ሰው የሚድንበት ቀጣዩ የሚቀጥልበትን ነገር የመዳንን የመርከብ እንዲሰራና እሱና ሌሎችም እንዲድኑ እንዴት እንዳደረገ ታሪኩን እናውቃለን ከአዳም ጀምሮ እስከ ሄኖክ ከሄኖክ በስተቀር እስከ ኖህ የነበሩ ሰዎች እግዚአብሔርን በማሳዘን እግዚአብሔርን በበበደል ይኖሩ የነበሩ ሰዎች ናቸው እንደምናቀው መጽሐፍ ቅዱስ ከመጀመሪያም ሲነ ሰውን በመልካችን እንደ ምሳሌያችንን ንፍጠር በሰማይ በምድር በባህር ያሉትን ይግዙ ብሎ እግዚአብሔር ሰውን ለራሱ ዓላማ እንደፈጠረው ከዚህ በፊት በጣም በሰፊው ተነጋግረናል ስለዚህ የሰው ልጅ ትልቁ በምድር ላይ ያለው ትልቁ ተልኮ የተፈጠረለትን ዓላማ መኖር ነው እግዚአብሔርን መወከል ነው መግዛት ነው ማስተዳደር ነው ፍጥረትን መግዛት ፍጥረትን ማስተዳደር ነው የሰው የሰው ትልቁ ተልእኮ ከእግዚአብሔር የተሰጠው የእግዚአብሔር ወኪል በመሆን ማለት ነው እንግዲህ እነዚህ ከአዳም ጀምሮ የተወለዱ ሰዎች ብዙ ናቸው ግን ከተወለዱት መካከል ስማቸው የተጠራው ለምሳሌ ከአዳም በኋላ ሴም ነው የተጠራው ከሴም በኋላ ሄኖስም ነው የተጠራው ከሄንሶንም በኋላ ቃናንም ነው የተጠራው ግን ሴትም 25 ዓመት ኖረ ሄኖስንም ወለደ ሴትም ሄኖስን ከወለደ በኋላ የኖረ 700 ዓመት ሆነ ወንዶችንም ሴቶችንም ወለደ ነው የሚለው ሌሎች ሴቶች ሌሎች ወንዶችም ተወልደዋል። ግን የእግዚአብሔር ፕሮግራም የነበረው በበኩሮቹ ነበር የነበረው ስለዚህ በአዳም እግዚአብሔር አዳምን ፈጥሮ በአዳም ያቀደ ውቅድ አልተሳካም ስለዚህ አዳም በምድር ላይ ያን ያህል 900 ምናምን ዓመት ኖሮ ነው ያለፈው በአንድ ታሪክ ነው ያለፈው ከአዳም በኋላ ሴት የሚባለው ልጁም እግዚአብሔር በሱ ህይወቱ ውስጥ ስራ ሊሰራ ፈልጎ ግን ሴትም እንደ እንደ አዳም በምድራዊ ኑሮ ብቻ ተወስኖ ወንዶችንም ሴቶችንም ወልዶ ኖሮ ነው ያለፈው ብዙ ዓመት እኮ ነው ግን በእግዚአብሔር ፕሮግራም ውስጥ ስላልነበረ እግዚአብሔር በሚፈልገው አካሄድ ውስጥ ስላልነበረ ወንዶችንም ሴቶችንም ወለደ ሞተም ነው የሚለው እነዚህ ሰዎች ወንዶችንም ሴቶችንም ወለዱ ሞቱ የተባሉት ዘ9መቶ ዓመት የኖሩት ሰዎች የቀበራቸው ቀን ብትገኙ እጅግ የሚበዛ ሰው ተሰብስቡ ነው የቀበራቸው ምናልባት የአበባ ጉንጉን ከሰሩበት መስሪያ ቤት ከመሩትንትን በምድር እኮ እጅግ ስማቸው የገነነ ከፍ ያለ ሊሆን ይችላል ይሄ ግን የእግዚአብሔር ቃል ነው ይሄ በምድር የምንኖረውን ዝርዝር ነገር የሚጽፍ አይደለም በእግዚአብሔር ፕሮግራምና በእግዚአብሔር ፍቃድ ውስጥ ያለውን ነገር ነው የሚንሰጥ ለምሳሌ ኖህን ብትመለከቱ ኖህ አለም የተፋችው ነው ምንም ዝናብ ሳይኖር ደመና ሳይኖር መርከብ የሰራ ዓለም የተሳለቀችበት ምን ማለት ነው የተባለ ሰውን አብዷል የተባለ ሰውን? ስለዚህ ከምድር የተጣላ ነበር ኖ ስለዚህ በምድር የተጣላ ስለነበረ ምድር ሊዘግበው አይችልም አያችሁ ሊመዘግበው አይችልም ሊጽፈው አይችልም ነገር ግን ኖ ግን አካሄዱ ከእግዚአብሔር ጋር የተስተካከለ ስለነበረ የኖ ታሪክ በመጽሐፍ ቅዱስ በዝርዝር ተጽፏል ምክንያቱም ያ የኖ ታሪክ የእግዚአብሔር ታሪክ ስለሆን ለምሳሌ ሄኖክን ብትመለከቱት እድሜ መቶ ምናምን ነው በጣም ትንሽ እድሜ እኮነ ግን አካሄዱን ከእግዚአብሔር ጋር አድርጎ ነበርና ይላል ኖ ሄኖክ የኖረው እድሜ ጥቂትም ቢሆን ያችን ጥቂት እድሜ ግን በአግባብ በስርዓት ከእግዚአብሔር ጋር ነው ይኖረው እግዚአብሔር የሰጠውን ዘመን እግዚአብሔር የሰጠውን እድል ተጠቅሞበት የእግዚአብሔርን ሀሳብና ፍቃድ አገልግሎ ነው ያለፈበት ሌሎቹ እኮ መቶ ዓመት 800 ዓመት 750 ዓመት እግዚአብሔርያን ሁሉ ዓመት እድል አርጎ ሰጥቷቸዋል ሰዎቹ አዲስን ዓመት ሁሌ ያከብራሉ እንጂ ህይወታቸው ግን የተለወጥ አልነበረም በአዲስ ህይወት የሚመላለሱ አልነበሩ ለተፈጠሩለት ዓላማ የሚኖሩ ሰዎች አልነበሩም ከፈጠራቸው ጌታ ጋር ተስማምተው ለተፈጠሩለት ዓላማ የሚኖሩ ሰዎች አልነበሩ ይልቁን ግን የምድርን ነገር ወደዋልና ስማቸው በምድር እንዲጻፍ ነበር የፈለጉት በምድር ተጽፎላቸዋል እነዚህ ትልልቅ ሰዎች እነዚህ 7899 ዓመት የኖሩ ሰዎች እኮ በምድር መዝገብ ላይ ታሪካቸው በዝርዝር ተጽፎ ሊሆን ይችላል በእግዚአብሔር አጀንዳ ላይ ግን ወለዱና ሞቱ ተብሎ ስማቸው ብቻ ነው የተጻፈው ስማቸውም የተጻፈው የእግዚአብሔር ፕሮግራም በእነሱ ላይ ስለነበረ እግዚአብሔር ይመስገን አዲስ ዓመት እግዚአብሔር አዲስ ዓመት አዲስ ዘመን ሲሰጥ በዛ ውስጥ እኮ ለእኔና ለእናንተ እድል ነው እየሰጠን ያለው እድል ነው እግዚአብሔር ሌላ የሥራ ዘመን ነው እየሰጠን ያለው ሌላ የጌታን ሀሳብ የምናገለግልበትን ነገር ነው እያገኘን ያለ ነው ይሄ ብትመለከቱ ዘፍጥረት ምራፍ አምስት ነው ያልኳችሁ ዘፍጥረት ምራፍ ስድስት ላይም ልታነቡ ትችላላችሁ ዘፍጥረት ምራፍ አስራ አንድ ላይም የአብርሃምን ታሪክ ዝርዝር ነገር ሲናገር የሴም ትውልድ ይህ ነው ይልና ምዕራፍ 11 ቁጥር 10 ላይ ተመልከቱ የሴም ትሉድ ይህ ነው ሴም የመቶ ዓመት ሰው ነበረ አርፋክሲድንም ከጥፋት ውኃ በኋላ በሁለተኛው ዓመት ወለደ ሴምም አርፋክን ከወለደ በኋላ አምስት መቶ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ይላል ልክ እንደዚህ ይሄ አርፋክሲድም የተባለው ሰው ደግሞ እንዲሁ የኖረበት ዘመን ቃይናን ከወለደ በኋላ አራት 6 ነው ቃይናን ሰላምን ከወለደ በኋላ የኖረው አራት መቶ ስልሳ ነው እንደዚህ ልጆቹን ዝርዝር ነገር ይናገራል አምስት መቶ ስልሳ አራት መቶ ሰላሳ ዘጠኝ ዓመት ናኮርም መቶ ዘጠኝ ዓመት ኖረ ታራንም ወለደ ታራንም ከወለደ በኋላ ናኮርም በመቶ ሀያ ዘጠኝ ዓመት ኖረ ወንዶችንም ሴቶችንም ወለደ ሞተም ታራም መቶ ዓመት ኖረ አብርሃምን አብርሃምንንና ናኮርን ሀራንንም ወለደ ይላል የታራም ትሉድ ይነው ይላል እንግዲህ ተመልከቱ አብርሃም መጥቶ የዚህን ታሪክ እስከለወጠው ጊዜ ድረስ አሁንም የእግዚአብሔር ፕሮግራም ያለባቸው ሰዎች ስማቸው ተጽፎ የኖሩበት ዘመን ተጽፎ ግን ምንም እግዚአብሔር በሰጣቸው ዘመን በነዚህ 4 ዓመት ምንም የጌታን ሀሳብ ሲያገለግሉበት አታዩም ለህዝብ ለአገር ለቤተ መቅደስ ለቤተ መንግስት የሚሆን ለመንግስት ለእግዚአብሔር ፕሮግራም የሚሆን ነገር ሲገለግሉበት ልክ አብርሃም ጋግ ሲመጣ አብርሃም ለእግዚአብሔር ጥሪሽ ብሎ ታዘዘ ከዛ የአብርሃም ታሪክ እየተዘረዘረ ይሄዳል እኔ አንድ ክፍል ባነብላችሁ በጣም ደስ ይለኛል ዘት ምራፍ 12 ላይ ዘጻት ምራፍ 12 ላይ ይላል ዘጻት ምረፍ 12 ቁጥር አንድ ላይ እግዚአብሔርም በግብፅ አገር ሙሴንና እንዲህ እንዲብሎ ተናገራቸው ይህ ወር የወሮች መጀመሪያ ይሁናችሁ የአመቱ መጀመሪያ ሆን ይሁናችሁ ለእስራኤል ልጆች ሁሉ ተናገሩ በሏቸውም በዚህ ወር በአስረኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ የቤቱ ሰዎች ቁጥር ለጠቦቱ የማይበቃ ቢሆን እርሱንና ለቤቱ የቀረውም ጎረቤቱን እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ የእናንተ ጠቦት ነውር የሌለበት የአንድ ዓመት ታባት ይሁን ከበጎች ወይም ከፍየሎች ውሰድ በዚህ ወር እስከ 14ተኛው ቀን ድረስ ጠብቀህ ጠብቁት የእስራኤልም ማኅበር ጉባኤ ሁሉ ሲመሽ ይረዱት ብዙ ታሪክ አለው ይሄ ታሪክ ምንድ ተቀለች ዘጻት መራፍ 12 የአብርሃም ዘር የእሱ ባለሆነች ምድር በግብፅ ምድር ለ400 ዓመት ባርነት ከቆየ በኋላ በሙሴ አማካኝነት ከግብፅ ከባርነት ከዛ ከተለመደ ከባርነት ይወት ከጉስቁልና ህይወት ከጥፋት ህይወት በዚህ በፋሲካው በግ ሙሴ በሚያዛቸው ማለት ነው እግዚአብሔር በሚሰራው ተአምራትና ከባርነት ወጥተው እግዚአብሔር ለአብርሃም ወደ ገባው ወደ ተስፋይቷ ምድር ለተጠሩበት እግዚአብሔር በመጀመሪያ ለአባታቸው ለአብርሃም የገባውን ያን ተስፋ ቃል ለመፈጸም ከግብፅ ምድር በሚወጡበት ጊዜ በዛ ጊዜ ምን አላቸው ይወር የወሮች መጀመሪያ የአመቱ መጀመሪያ ወር ይሁንላችሁ አላቸው እንደሱ ነው የሚላቸው እግዚአብሔርን በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው ይወር የወሮች መጀመሪያ ይሁናችሁ የአመቱም መጀመሪያ ወር ይሁናችሁ ይላል እንግዲህ እስራኤላኖች በግብፅ ምጠር አራት መቶ ዓመት ኖረዋል ብያቸኋል እና በየአመቱ መስከረም ሲመጣ በእኛ ንግግር ማለት ነው መስከረም ሲመጣ አዲስ ዓመት ያከብራሉ አዲስ አመት ያከብራሉ ግን በባርነት ውስጥ ናቸው ያለ አዲስ ዓመት ያከብራሉ በባዕር ምድር ነው ያሉት አዲስ ዓመት ያከብራሉ ጭቃ እየረገጡ ጡብ እየረገጡ ጡብ ይሰራሉ ባሪያ ናቸው የግብፅ ንጉሥ ነው የሚገዛቸው ግን በየአመቱ ግን አዲስ ዓመት መጣ እያሉ ያከብራሉ ለስንት ዓመት እንዳከበሩ ተቃላችሁ ለ430 ዓመት በግብፅ ምድር በባርነት እያሉ አክብረዋል እነዚህ ሰዎች እግዚአብሔር ግን ህዝቡ ለተፈጠረለት ዓላማ ለፈለገው አጀንዳ እንዲኖርለት ሙሴ ልኮ ከዛ ባርነት ነፃ ባወጣቸው በዛ ወር ይወር የወሮች መጀመሪያ የአመቱ የወሩ መጀመሪያ ይሁናችሁ ብሎ አዘዛቸው ምን ማለት ነው በትክክል እንግዲህ እንደ አዲስ የሚቆጥሩት ከባርነት ነፃ ከወጡበት ጊዜ ጀምሮ ነው ምን ማለት ነው ቅድም ዘፍጥረት ምዕራፍ አምስትና 11 ላይ ሳነብላችሁ እግዚአብሔር እነዛን ሰዎች ፈልጓቸው በእነሱ ህይወት ሊሰራ የሚፈልገውን ነገር ሊሰራ ፈልጎ ምንም እንኳን ስማቸውን መዝግቦ ቢይዝ እነዚህ ሰዎች ግን በራሳቸው መንገድ በኃጢአት መንገድ ይመላለሱ ነበር ስማቸው በምድር ተጽፏል የገነኑ ታዋቂዎች ሊሆኑ ይችላሉ ግን በእግዚአብሔር ፕሮግራም ውስጥ ስላልኖሩ በእግዚአብሔር አጀንዳ ሊጻፉ አልቻሉ ወለዱና ሞቱ ወለዱና ሞቱ ለወለዱና ሞቱ ነው የሚለው እዚህ ጋር ግን ስትመለከቱ አሁን ለምሳሌ ኖህንና ኖህን ሄኖክን ግን ብትመለከቱ አዲስ ነገር ነው የሚሆኑ ለእግዚአብሔር ትልቁ ነገር አዲስን አመት ማክበር ሳይሆን በአዲስ ህይወት መመላለስ ነው ትርጉም የሚሰጠው በትውልዱ መካከል በአመፀኛ ትውልድ መካከል በክፉ ትውልድ መካከል ምክንያቱም ለምን ነው በኋላ እኮ አግዚአብሔር ዓለምን በኋ ጠፋ ስለዚህ የሰው አካሄድ የሰው ፍላጎት የሰው እርምጃ ሁሉ ጥፋትን ውድቀትን ያመጣ ነበር እንዲህ ጨለማ በነገሰበት አመፅ በነገሰበት ዓለም ውስጥ ነው እኔ ህይወቴን ከእግዚአብሔር ጋር አስተካክዬ ነው የሚሄደው ብሎ ከእግዚአብሔር ጋር የተስተካከለ ህይወት ስለኖረ ሄኖክ እግዚአብሔር የሰጠው ዘመን እግዚአብሔር የሰጠው አዲስ ዓመት በአዲስ ህይወት ይኖርበት ስለነበረ ትርጉም ነበር ስለዚህ እግዚአብሔር ወሰደው አልተገኘም ኖጋ ብትመጡ ኖህም አካሄዱን ከእግዚአብሔር አርጋር አርጎ ስለነበረ እግዚአብሔር ይሰማን ስለነበረ እያንዳንዱ ዓመት ለሱ ትርጉም አለ ትርጉም ኖ እኮ ስንት ዓመት እንደኖረ አንብቤላችኋል ኖህ የኖረበት ዘመን እኮ ትንሽ ዓመት አይደለም የኖረው ይኸው ኖሆም ከጥፋት 35 ዓመት ኖረ ኖሆም የኖረበት ዘመን 950 ዓመት እኮ ነው የሚለው ኖ የኖረበት ዘመን ትልቅ ዕድሜ ነው ግን ትርጉም ያለው ህይወት እግዚአብሔር ዘመንን ይሰጣል እግዚአብሔር እድልን ይሰጣል ግን እኛ ያንን የሰጠንን ነገር በአግባብ በስርዓት ካልተጠቀምንበት የባከነ ዘመን የባከነ ጊዜ ነው ወገኖች በተለይ ጊዜ እጅግ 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 ከወርቅ ከሀብት የሚበልጥ ትልቅ ሀብት ነው እግዚአብሔር የሚሰጠን 24 ሰዓት ማለት ነው ሰዎች እግዚአብሔር የሚሰጣቸውን ይሄንን እድል ተጠቅመው 24 ሰዓቱን ተጠቅመው ይበለጽጋሉ 24 ሰቱን ተጠቅመው ታሪካቸውን ህይወታቸውን ይለውጣል ሌሎች ደግሞ በተሰጣቸው በዚህ እድል ሳይጠቀሙበት በባርነት ይኖራል በጉስቁልና ይኖራል በድህነት ይኖራል ወገኖቼ አንድ ክፍል ላይ ሲናገር ምን ይላል መሰላችሁ ምሳሌ 17 ቁጥር 16 ላይ በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድን ነው ጥበብን ይገዛ ዘንድ አእምሮ የለውምና ይላል በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድን ነው ጥበብን ይገዛ ዘንድ አእምሮ የለውም ይለ ይሄን ጠቢቡ ሰለሞን ነው ይሄ ጠቢብ ነው ራሱ በጥበብ የተጠቀመ አገርን የመራ አገርን ያስተዳደረ እጅግ ዝነኛ የሆነ ንጉስ ነው ሰለሞን ጠቢቡ ሰለሞን ነገር ግን በሰነፍ ሰው እጅ ጥበብን የሚገዛበት ገንዘብ መኖሩ ምን ይጠቅመዋል ምክንያቱም በዛ ገንዘብ ተጠቅሞ ጥበብን ምን አያደርግም አይገዛም ጥበብን አልገዛም ማለት ጥበብ ደግሞ ማለት ወደምንፈልገው ነገር ወደ ትልቅ ደረጃ እንድንደርስ የሚረዳን መንገድ ነው ጥበብ እግዚአብሔር ሰማይን በጥበብ ነው የመሰረተው መጽሐፍ ቅዱስ ይህን ይነግረናል እግዚአብሔር እግዚአብሔር በጥበብ ሰማይን እንደመሰረተ በምሳሌ ምራፍ 3 ቁጥር 19 ላይ ማንበብ እንችላለን እንደገና ቤት ራሱ የሚሰራው በጥበብ ነው ይሄ ትውልድ የሚቀጥልበትን ትዳር ቤትን የሚሰራው በጥበብ ነው ጥበብ አንድን ነገር ለመስራት የሚጠቅመን መንገድ ነው ምንም ነገር ለማድረግ ጥበብ ካላገኘን ሰክሰስፉል አንሆን እንዲሁም አንድ ደስ የሚለኝ ታሪክ በመክብብ ዘጠኝ ላይ መክብብ ዘጠኝ ላይ ወገኖቼ እግዚአብሔር በሰጠን በዚህ አዲስ ዓመት ላይ በእውነት በጥበብ በመመላለስ ነገሮቻችን እንዲቀየሩ ነው የምኞቴ መክብብ ምራፍ ዘጠኝ ላይ መክብብ ምራፍ ዘጠኝ ላይ መክብብ ምራፍ ዘጠኝ ቁጥር ላይ መክብብ ከፀሐይ በታችም ይህንን ይህን ጥበብ አየሁ ይልና እርሷም በእኔ ዘንድ ታላቅ መሰለችኝ ቁጥር 14 ላይ ታናሽ ከተማ ነበረች ትንሽ ናት ከተማዋ ጥቂቶች ሰዎችም ነበሩባት በውስጧ የሚኖሩ ሰዎች ትንሽ ናቸው ትንሽ ከተማ ናት በውስጧም የሚኖሩ ሰዎች በጣም ጥቂት ናቸው ጥቂቶች ሰዎችም ነበሩባት ታላቅ ንጉስም መጣባት ከበባትም ታላቅም ግንብ ሰራባት ጠቢብ ድሃ ሰውም ተገኘባት ያችንም ከተማ በጥበቡ አዳናት ያን ድሃ ሰው ግን ማንም አላሰበውም እኔም ከሀይል ይልቅ ጥበብ ትበልጣለች የድሃው ጥበብ ግን ተናቀች ቃሉም አልተሰማችም አሉ ይላል ይሄ ጠቢብ የሚነግረን ነገር ምንድን ነው በጣም ትንሽ ከተማናት በውስጧም የሚኖሩ ሰዎች ጥቂት ናቸው ድንገተኛ ግን ታላቅ የታላቅ ሀገር ንጉሥ ብዙ ህዝብ ያለበት የሚገዛ የብዙ ህዝብ የሚኖርበት ትልቅ ግዛት ያለው ንጉሥ ምናልባት የብዙ አገርን አንድ ላይ የሚገዛ ሊሆን ይችላል እንዲህ አይነ ንጉስ መጣና ያችን ትንሽ ከተማ በውስጦም ትንሽ ሰዎች ያሉባት በምንም ከዚህ ከከበባው ልታመልጥ የማትችለዋን ከበቧት ቅጥር ሰሩባት በደንብ ከበቧት በደ በደንብ ማምለጭ ያስከማ በውጊያ እንዳይባል እነዚህ ይበልጣሉ በሀብት እንዳይባል እነዚህ ይበልጣሉ በብዛት እንዳይባል እነዚህ ይበልጣሉ መታሰብ አይችልም ግን በዛ ከተማ ውስጥ አንድ ጠቢብ የሆነ ግን ድሃ ሰው ነበር ንጉሱ ወታደሮቹ የአገሪቷ የዛች ትንሿ ከተማ ውስጥ ያሉት ሰው ተጨንቀው ምን እናደርግ ሲሉ ያ ድሃ ሰው ምንም የሌለው ሰው የሚያመልጡበትን የሚድኑበትን መንገድ አሳያቸው ያ ድሃ ሰው የነገራቸውን ነገር ተጠቅመው ከዛ ትልቅ ከበብ አመለጡ በጣም ፌሽታ ሆነ ደስታ ልልታ ሆነ ተበቃ ህዝብ ሁሉ በደስታ ሰከረ ነገር ግን ያችን ከተማ ያዳናት የዚህ የድሃ ሰው ጥበብ እንደሆነ አልታወቀም ዳሁ በራሱ መጥቶ አለም እንትን ያደረገው ዳሁ አማካሪዎቹን ያማከረው የመንግስት ባለስልጣንን ያማከረው ተዋጊዎቹን ነው ያማከረው ከእሱ ጠይቀው ነው በሰጠው መንገድ የሄዱት ስለዚህ የሚነግረ ምንድን ነው ከኃይል ጥበብ ይበልጣል ይሄ ሰነፍ ሰው ቅድም ያነበብኩላችሁ ምሳሌ 17 ቁጥረ በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ምን ይጠቅመዋል ጥበብን ይገዛ ዘንድ ልቦና የለውም ማስተዋል የለውም ይላል አያችሁ እግዚአብሔር እድል አመታትን ቢሰጠን እግዚአብሔር ይህንን አመት እንደገና እድል አድርጎ ሲሰጠን ይህንን አመት የሰጠንን ይህን በምህረቱ የሰጠንን ይህንን ዘመን ተጠቅመን በጥበብ ተመላልሰን ታሪካችንን ልንቀይር እንችላለን የቤተ ክርስቲያንን ታሪክ መቀየር እንችላለን የአገራችንን ታሪክ መቀየር እንችላለን የግል ሕይወታችንን ታሪክ መቀየር እንችላለን ግን ጥበብ ያስፈልጋል በጥበብ በመመላለስ ኤፌሶን በጥበብ ተመላለሱ ይላል አያችሁት በዘመን ብዛት በዘመን እኮ ብዛት እንደ ኢትዮጵያ ረጅም ዘመን ታሪክ ያላት የለችም የ ሺህ ዓመት የሁለት ሺህ ዓመት ይባላል አሁንም ይሄ ታሪክ አልቆመም ደግሞ እየቀጠለ ነው የሚያሳዝነው ግን ይሄ የዘመን ርዝመት በራሱ ግን ለእኛ የጠቀመን ነገር የለም። ምክንያቱም ይሄ የዘመን ርዝመት በበሬ ከማረስ ነፃ አላወጣን ከእርስ በር ስልቂት ነፃ አላወጣንም ከድህነት ከጉስቁልና ነፃ አላወጣን እነዚህኛ እንደ መንግስት በኖርንባት ዘመን ምንም እንደ የጫካ ሰዎች የነበሩ ሰዎች በመቶ ና መቶ በ መቶ ዓመት ወዲህ ታሪክ ያላቸው በተሰጣቸው ዘመን በጥበብ በመመላለስ ከታሪካቸው በመማር ትናንት የሰሩትን ስተት ዛሬ እንዳይደግሙት እየመከሩ እየተነጋገሩ ዛሬ የእኛ አለቆች የእኛ ገዜዎች ሆነዋል እና አሜሪካ የቅርብ ዘመን ታሪክ ያላቸው ናቸው ግን በጥበብ የሚመላለሱ ስለሆኑ ከታሪክ የሚማሩ ስለሆኑ ነገሮች ተለውጠዋል ወገኖች እኔ አንድ ጥያቄ ልጠይቃቸው መቼም ዛሬም ኢትዮጵያያኖች አዲስን በአል በማክበርና አዲስን አመት በደስታ በመብላት በመጠጣት በመቀበል በጣም እንትኖች ነን በቃ ምንም በቃ እንትን የለንም ማለት የሚመስለን የለም ውጭ ሀገር የሄድን ሰዎች ከኢትዮጵያ እንኳን የራቅን ሰዎች ራሱ ስለ ኢትዮጵያ ምን ትዝ ይልሃል ምናምን ሲባል የበዓሉ ቀን መብሉ መጠጡ ጎረቤት መጠራራቱ ምናምን ምናምን ልክ ነው እኮ ግን እኛ እንደኛ እንደ ኢትዮጵያያኖች ከስተታችን ማንታረም ከትናንት ውድቀታችን ዞር ብለን አጥንተን በቀጣይ እግዚአብሔር በሚሰጠን ዘመን እንዴት መሄድ አለብን ብለን እኮ ከስተታችን የማንማር እኮ ዛሬ እኮ በምድራችን ላይ ያለው ምጥ ያለው ጭንቅ እየሆነ ያለው እኮ የሚያሳየን ምንደሆን ታውቃላችሁ ከታሪካችን የማንማር ከትናንትና የማንማር እግዚአብሔር እንድንታረም ዘመን ሲሰጠን እድል ሲሰጠን ጊዜ ሲሰጠን ሌላ ጸጋ ሌላ ምህረት እግዚአብሔር ሲሰጠን እኛ ለመገዳደል እንጠቀምበታለን። ለመጨራረስ ለመከፋፈል እንጠቀምበታል ወንድማችንን ለመጥላት ወንድማችንን ለማፈናቀል ለመግደል እንጠቀምበታል ከአዲስ ዓመት አዲስ ህይወት ይበልጣል እኔ አንድ ነገር ልንገራችሁ ይህንን አዲስ ዓመት በእውነት በአዲስ ህይወት እንድንመላለስ ኢትዮጵያኖችን እኔ ልመክር ፈልጋለሁ ክርስቲያን ወንድሞቼንም ልመክር ፈልጋለሁ እግዚአብሔር አዲስ ዓመት ሰጠን ምን እናርግ ከባለፈው ነገር ተነስተን መጽሐፍ ቅዱስ ቁም የቀደመቸዋን መንገድ ጠይቅ ይላል ዞር ብለን እኮ ተመልክተን ዞር ብለን ራሳችን አይተን እንግዲህ ይሄ አይጠቅመንም ይሄ ይጠቅመናል በዚህ አይነት መንገድ እንሂድ ብለን ከተጠቀምንበት እኮ ያወር ያ ዘመን የኔና የእናንተ የእድገት ዘመን ይሆናል የሚቆጠር ይሆናል የባከነ ዘመን አይሆንም ኢትዮጵያ የተጠቀመችበት 3 ዓመት አይደለም ያላት የባከነ የ 3 ዘመን ታሪክ ነው ያላት ምንድን ነው መሆን ያለበት ቁጭ ብለን ሰክነን ረጋ ብለን በጥበብ ብንነጋገር የከበበን እነዚህ ኢትዮጵያን አላፈናፍን ያሉ የውጭና የውስጥ ብዙ ችግሮችን በደም ባርገን ከዛ ነፃ የምንወጣበትን እግዚአብሔር ጥበብ ይሰጠናል ትርጉም ያለው ህይወት እንድንኖር እግዚአብሔር ይፈልጋል ይሄ እንዲሆን እንዲሆን በጥበብ መመላለስ ያስፈልጋል ስለዚህ የቤተክርስቲያን መሪዎች አገልጋዮች የሆንን እኔን ጨምሮ ማለት ነው እግዚአብሔር በሰጠን በዚህ አዲስ አመት በአዲስ ህይወት በመመላለስ ለእኛም አዲስ ታሪክ እናስመዝግብ ለእግዚአብሔርም ደግሞ ወገኖቼ ክብር የሚሆን ነገር እናድርግ ይሄ ነው ኮ ሊሰራ የሚችለው ምክንያቱም ዘመንን የሚሰጥ እግዚአብሔር ነው ስሙኝ ዘመንን የሚሰጥ እግዚአብሔር ነው አመታትን የሚሰጥ እግዚአብሔር ኢትዮጵያን እግዚአብሔር እስከዚህ ድረስ ያስቀጥላት እግዚአብሔር ነው ኢትዮጵያ በተፈተነችባቸው ፈተናዎች የኢትዮጵያ ህዝብ በተፈተነው ፈተና ሌሎች ቢፈተኑ ብዙ ነገር ሊሆን ይችል ነበር ዛሬም ተጠብቀን እንድንኖር እግዚአብሔር አድርጎናል ለምን እንዲሁ እየጎሰቆልን እንዲሁ እየፈረስን እንዲሁ ከዜሮ እየጀምር እንድንቀጥል ነው አይደለም አይመስለኝም እኔ የሚመስለኝ ከስተታችን ታርመን እንደገና ከጥፋታችን ከውድቀታችን ታርመን ህዝቡን እንደገና ወደ ክብር እንድናመጣ ይህ እየተፈናቀለ ያለውን ከቤቱ እየወጣ ያለውን ጉስቁልና በየአደባባዊ እየፈሰሰ ያለውን እየፈሰሰ ያለውን ደም እየጠፋ ያለውን እናቶች ልጅ አልባ እየሆኑበት ያለው እነዚህ እነዚህ ነገሮችን እየፈታን እንደገና የእረፍት የሰላም ሀገር እንድናደረግ ነው እግዚአብሔር የሚፈልግ እዮቤ ምን እያልክ ነው ካላችሁኝ እያልኩ ያለሁት አመት በመቁጠር አንዝለቅ ይሄ ዓመት እኮ የምህረት ዓመት ነው የሚባለው አመተ ዓለም አይደለም ዓመተ ምህረትም ምህረት የሚያስፈልገው ሰው እኮ የምህረት ተጠቃሚ እንዲሆን ነው ስሙኝ እግዚአብሔር በሚሰጠን በእያንዳንዱ ጊዜ ራሳችንን ከእግዚአብሔር ጋር እንድናስተካክል እግዚአብሔር ይፈልጋል ይሄንን በአንድም በሌላም በአንድም በሌላም የምትሰሙ ህይወታችሁ ለክርስቶስ ያልሰጣችሁ ሰዎች እድሜ እግዚአብሔር የሰጣችሁ ቀን እግዚአብሔር የሰጣችሁ አዲስ ዓመት እግዚአብሔር የሰጣችሁ ዝም ብሎ የእድሜ ባለጠጋ ረጅም እድሜ የኖረ እንደነ ማቶ ሳላ ምናም እንድትሆኑ አይደለም ንሳ እንድትገቡ ለተፈጠራችሁለት ዓላማ ለእግዚአብሔር ክብር እንድትኖሩ እግዚአብሔር እድል እየሰጠ ነው ከአመፅ ከጥላቻ ከጥፋት ከውድቀት ከዝሙት ከርኩሰት እግዚአብሔር ከማይከብርበት በስጋ ሞተን በነፍስ ወደ ሲወል ከምንጨመርበት ነገር እንድንጠበቅ ነው እግዚአብሔር ድ ይሰጠን ይህን እኮ ማሰብ ያስፈልጋል ማሰብ ያስፈልጋል የቀድሞው የኢትዮጵያ ፕሬዚደንት የነበሩት የተከበሩ መንግስቱ ኃይል ማርያም በህይወት አለሁ ዝም ብሎ አደለም በህይወት ያሉት እግዚአብሔር እድል ይሰጣቸው ትናንትና ተሳስተው ያጠፉት የጎዱት ንትን ያደረጉት ነገር ቢኖር አሁን እግዚአብሔር በሰጣቸው እድል ራሳቸውን ከእግዚአብሔር ጋር ከሰው ጋር የሚያስታርቁበት መንገዳቸውን የሚያስተካክሉበት ወደማያልፈው አለም ከመሄዳቸው በፊት ነገሮቻቸውን የሚያቀኑበት ነው ስሙኝ ች ነገር ልናገርና ልጨርስ በተለይ ዘመናዊ በሚባል ዘመነኛ ሰዎች ሽበት አይወደድም በተቻላቸው መጠን ሽበትን ማጥፋት ይፈልጋሉ ቀለምም ቀብተው ምነ ሁን ልጁ ነው ፊሊፕስ መስለው እንዲሁ መኖር ነው ይፈልጉት ግን ነጭ ሽበት ግን ምልክት ነው ምንድን ነው ምልክቱ ዘመንን ልትጨርስ ነው አካሄድን አስተካከል ህይወትን አስተካከል አንተ ልታልፍ ነው የተካው ሰው ወይ ሌሎች ያንተን ስፍራ ኮተኮትኮ ያሳደግከው ነገር አለ ወይ ያንተን ስራ የሚረከብ ቤተክርስቲያንን የሚረከብ አገርን የሚረከብ የሚረከብ አለ ወይ ትውልዱን የምንሰራው ነገር አለ ወይ ማለት እኮ ነው ስንቃዥ ግን እድሜያችን ገፍቶ ሽበታችንን ረስተን እንደ ጎረምሳ ስናስብ አሁን እንደተወለደ እንዲሁ እየጨፈርን እንዲሁ በቃ እንዲሁ ለመኖር ስንፈልግ ምን እንደሆን ታውቃላችሁ የተታኪውን ትውልድ መንገድ ዘግተን ለተታኪው ስፍራ መስጠትተን ድንገት እንሰበራለን እሞታል ስለዚህ ዘመንን መጠቀም አለብን ማለት ነው እኔ የአገር መሪዎች የቤተ መሪዎች እንዲያስቡበት የምፈልገው ነገር እነሱ ካለፉ በኋላ ሌሎች እንዲተኳቸው ሲሞቶ አደለም መታሰብ ያለበት እግዚአብሔር እድል ሰጥቶን መድረክ ላይ ረጅም ዘመን ቆመናል ብዙ ዘመን አገልግለናል ከኛ በተሻለ መንገድ ሊመራ የሚችል ሰው አዘጋጅተናል አይ አላዘጋጀንም እንግዳው ፌል አድርገናል ወድቀናል ትክክል አይደለም አያችሁ ሙሴ እያሱን ተካው እያሱ አስቀጠለ እያሱ ግን እኔና ቤቴ እግዚአብሔር እናመልካለን አለ እንጂ ከሱ በታች የተካቸው ሰው አልነበር መሪ አልተካም። ስለዚህ የጨለማው ዘመን ነው የመጣው እግዚአብሔር በሚሰጠን ዘመን ትውልድን መቅረጽ አለብን ዛሬ በምድራችን ላይ ያየነው ስቃይ ያየነው ነገር እኮ እግዚአብሔር ምረት አድርጎልን በብዙ ተጠበቅን እንጂ ትውሉዱ ላይ ባለመስራታችን ነው ትውልዱ ላይ አመፅ ነው ያደረግ ነው ክፋት ያደረግ ነው ነገር ግን አሁን ተስፋ አለ እግዚአብሔር ይመስገን ወገኖች መልእክቴን ጨርሻለሁ ተስፋ አለ ይህንን አዲስ ዓመት በአዲስ መንፈስ እንቀበለው በአዲስ እይታ እንቀበለው ቆም ብለን መሪዎች እንደ መሪ የአገር መሪዎች እንደ አገር መሪ ፖለቲከኞች እንደ ፖለቲካ ለአገር የተሻለ እንደሚያስብ የሃይማኖት መሪዎች ለመመኖቻቸው የተሻለ እንደሚያስብ ባለትዳር ባሎች ሚስቶች ቤታቸው ለልጆቻቸው መልካም እንደሚያስብ በቀጣይ እንዴት አድርገን እንሂድ የሚለውን ጥበብ እንድንገዛ ወደ ልባችን የምንመለስበት ጊዜ ይሁንልን ይህን እግዚአብሔር የሰጠንን ይህንን አዲስ ዓመት የደም ዓመት አናርገው የውድቀት ዓመት አናርገው ሌላ የጉስቁልና ዓመት አናድርገው ይልቁን የብልጽግና የመፈወሻ የእርቅ ዓመት የመስማማት ዓመት የሰላም ዓመት ጀርባ ለጀርባ ተሰታተን ተጠላልተን ከምንሄዳቸው ጋር ምንቀራረብበት ምንነጋገርበት እንዲሆን ወገኖቼ ይሄ ቢሆን ያለፈውን አመት የሚያስረሳ ያሳለፍናቸውን ተምችና ኩብኩባ የበላብንን ዘመን የሚያስረሳ እግዚአብሔር አዲስ አመት ያደርግልናል የፈውስ ዓመት ያደርግልናል ያለቀሱ የሚጽናኑበት ተስፋ ያጡ ተስፋቸው የሚታደስበት ስለ ሀገራቸው ሲያስቡ እየተጨነቁ የሚጮሁ ሰዎች ስለ ሀገሬ ህዝቤ ብሎ የሚኑ ሰዎች ተስፋ የሚያደረጉበት ነገር እንዲሆን እግዚአብሔር በነገር ሁሉ ማስተዋል ይስጠ እንጂ አዲስ ዓመት በራሱ ትርጉም የለው አዲስን ዓመት በአዲስ ህይወት በአዲስ አስተሳሰብ በአዲስ ሁኔታ የቀደመውን ስህተት በሚያርም የቀደመውን ውድቀቴን በሚያርም ከቀደመው ከነበረው ከማይገባው ነገር የሚያስተካክል የተሻለ ከቀደሙት ደግሞ የተሻለውን ነገር ይዘን የምንሄድበት ከሆነ እኔና እናንተ ኢትዮጵያውያኖች እጅ ለእጅ ተያይዘን ተከባብረን ተዋደን ተፋቅረን ለሌሎች ዓለማት ምሳሌ ለሌሎች አገሮች በረከት የፎሴ መጽናናት ዘመን ይሆንልናል እግዚአብሔር በሰጠን እድል በክብር እንድንሻገር ግን በጥበብ እንድንመላለስ እግዚአብሔር ይርዳል መልካም አዲስ ዓመት ይሁንልን መልካም አዲስ ህይወት አዲስ አስተሳሰብ ይሁንልን በኢየሱስ ክርስቶስ ስም አሜን እንጸልያለን እግዚአብሔር አባቶይ እናመሰግናሃለን ክብር ላንተ ይሁን ስግደት ላንተ ይሁን ስለዚህ አዲስ ዓመት እናመሰግናለን በአዲስ መንፈስ በአዲስ አስተሳሰብ በአዲስ እግዚአብሔር ሆይ ጎዳና ከበፊቱ በተሻለ ክብር ባለበት ሰላም ባለበት ብልጽግና ባለበት ስኬት ባለበት መንገድ እግዚአብሔር ምድራችን እንድትመራ ህዝባችን እንድትመራ በኢየሱስም እንጸልያለን እኛም የቤተ ክርስቲያን መሪዎች ዘመኑን የሚመጥን ለዘመኑ መፍትሄ የሚሆን መልእክት ይዘን በመምጣት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ህዝቡን የምንታደግበት እውቀትና ጥበብ እንዲበዛልን በኢየሱስም ጸልያለን ስለነበረን ጊዜ ተመስገን ሁሉ ላአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን